እሺ ሰላም ጤና ይስጥልኝ ዛሬ እንግዲህ ምን ነው ግሪን ስክሪን ባክግራውንድን እንዴት ኮምፖዝ ማድረግ እንችላለን የሚለውን እና ያለን እንደተለመደው እንግዲህ ቪዲዮአችንን ኢምፖርት እናረጋለን ማለት ነው ድራግ አድርጌ አስገባለሁ ከዛ ባክግራውንድ እንዲሆን የምፈልገውን ኢሜጅም ድራግ አደርጋለሁ ማለት ነው ከዛ ቪዲዮአችንን አንስቼ ሰሌክት አደርጋለሁ እዚህ ጋር ጥሏለሁ ኮምፕ መሰረታለሁ ማለት ነው ከዛ ይሄ ነው ፉቴጃችን ይሄ ግሪን ስክሪን ፉቴጃችን ስለዚህ ድምፅ ያስፈልገኝም ሳውንዷን አጠፋታለሁ ከዛ ኢፌክቱ ስመጣለን ኪንግ የሚለው ስመጣለን ኪላይት 1.2 አለ እሱና እንመጣለን እዚህ ጋር ስክሪን ከለር የሚለዋለን እሷን ፒክ እናደርጋለን ግሪኑን ከዛ በኋላ እዚህ ጋር ፋይናል የሚለው ውስጥ ገብተን ስክሪን ማት እንለዋለን እንደምታዩት እንግዲህ ጥቁር ጥቁር ነገር አለ እሱን ደግሞ ምናስተካክለው እዚህ ጋር መተን ስክሪን ማት ውስጥ ዋይቱን ጨምረዋለን ከዛ ብላኩን ጨምረዋለን ዋይቱን ቀንሰዋለን ማለት ነው እንዲህ አሁን በጣም አሪፍ ነው እንደምታዩት ሻርፕ ነው ከዛ መጥቼ እንደገና መልሼ እዚህ ጋር ፋይናል አውትፑት ልዋለው በሚትል ማውዛችን በማሽከርከር ዙሚን ዙም አውት ማድረግ እንችላለን ዙም አደርገዋለው እዚህ ጋር እንደምታዩት ሻርፕ ነው እሱን ደግሞ እናስተካከለው ስክሪን ሶፍትነስ የሚላለ እዚህ ጋር እሱን እነካለን ማለት ነው ሶሪ ስክሪን ሶፍትነሱን በማድረግ እንደምታዩት ጠርዙን ሶፍት ያደርግልናል በሚድል ሞት ማስከር ክራሽ ዙም ማድረግ ትችላላችሁ እኔ ግን ስፔሲንግ እንጂ ክሊክ አድርጌ ወደ ታች ማድረግ ይችላለሁ ማለት ነው ወይ ደግሞ እዚች ጋር ፓማ ይዘን መጠቀም ይችላለን ጸጉር ነው ማለት አለብን ይሄ ደግሞ ሻርፕ ሆኖ ተቆርጦብኛል ስለዚህ ማስተካከል አለብኝ ሶፍትነስ የሚለውን ሶፍትነስ ጨምርበታለሁ ማለት ነው እዚህ ጋር ሽሪንክ የሚለውን ወደ ውስጥ ይሁን ወደ ውጭ ይሁን እናስተካክለታለን ከዛ ሶፍትነስ አስተካክያለሁ ከዛ ፊት ለዋለው ፊት እንዲያደርግልኝ እንደምታዩት አሪፍ ነው ለኔ ተመችቶኛል ሞሽን ብለር እዚህ ጋር እናበራለን ኢፍ 4 እናካለን ኪቦርዳችን ላይ ወይ ደግሞ እዚህ ጋር ቶግል እናዋለን ከዛ ብለር እናበራታለን ማለት ነው እንቅስቃሴ ስላለው ሞሽን ብለር ከዛ እዚህ ጋር መተን ፕሮጀክት ሚሮ ውስጥ ባክግራውንዳችን እናመጣለን ድራግ እናረጋዋለን እዚህ ጋር ከዛ 3D እናረጋዋለን ከዛ ፒነክተን ሾርትከት ፖዚሽን ወደ ኋላ እናረጋዋለን ማለት ነው ከዛ ስኬል ወደ ኋላ ሲልክ ስለሚያንስብን ሺፍት ጂ ኤስ ለካለው ሾርትከት ስኬሉን እናተልቀዋለን ከዛ ሞሽን ብለር መጠቀም እንችላለን ፒክቸራችን ሰሌክት እንደረግን ኢፌክት ውስጥ እንገባለን ብለር ኢን ሻርፕነስ ይሉስ ገብተን ጋዣን ብለር የሚለውን እንጠቀማለን ይሄ ሙሉን ብለር የሚያደርግልን ማለት ምን ያህል እንደሆነ የምንፈልገው አይተን ፎከስ ሶላ እንዲሆን ነው የፈለግኩት እንደዚህ አድርገን መጠቀም እንችላለን ማለት ከዛ ከለር ኮሌክሽን እንግዲህ ክሊየር ጋፕተን ኒውን ላለን ሶሪ ኒውን ላለን ኒው አጀስትመንት ሌየር ነው ከዛ ኢፌክትስ ገብቼ ከለር ኮሌክሽን የሚለው ውስጥ ገባለው ከዛ ቲንት የሚለው ውስጥ ገባለው ማለት ነው ይሄን እዚህ ጋር ከላይ መሆን አለበት ሁለቱም እንዲያካትት ቲንት አረጋለው አማውንቱን ወደ ኦሪጅናል ነካዋለው ከዛ ኢፌክት ነካለው ተመልሼ ከዛ ከለር ኮሌክሽን ገባለው ከዛ ከርቭስ ነካለን ማለት ነው ከርፍ ሰውን የፈለግነውን ማታለቅ እንችላለን ማለት ነው የፈለግነውን ብቻ ፒክ ማድረግ እንችላለን ማለት ነው ያሁን ሙሉ እናረኩስ በዛ እዚህ ጋር ጂቢ ሚሮ ላይ ገብቼ ሬድን ከፍ ማድረግ እንችላለን ማለት ነው ቀዩ እንዲጎላ ከፈለግኩ ሬድን ከፍ አረጋለሁ ግሪን እንደዚህ ማድረግ ይቻላል ከዛ እዚህ ጋር ተመልሰን ቲንት አማውንቱን እንቀንሰዋለን ማለት ነው ከዛ ቪዲዮአችን ሰሌክት አድርገን ገብተን ሞሽን ብለርን
እና ብራ ለማውጣት አንድ አካባቢ እናርገው ከዛ ፕሪቪው ማለት እንችላለን ማለት ነው። ከዛ ምን እናረጋለን? ፒክቸራችን ሰሌክት እናረጋለን። ኢፌክትስ እንገባለን። ካሊብሬሽንስ እንገባለን። ቲንት እንገባለን። ባክግራውንዱ ብቻ እንሰን ቲንት ማድረግ እንችላለን ማለት ነው። እንደዚህ ማድረግ እንችላለን። ከፈለግን ደግሞ ሌየር እንነካለን። ሶሊድ እንነካለን። ፊት ኮምፕ እንለዋለን። ኪን እንለዋለን። ከላይ እናመጣዋለን። ከዛ እዚህ ጋር መጣን። ሰር ኤሊፕስ እንመርጣለን። ደብል ክሊክ እናደርጋለን። አውቶማቲካሊ ይገባል። እዚህ ጋር መጣን። ሰብትራክት እንለዋለን። ከዛ ቺን ዘርግተን ማስክ ፌዘር እንጠቀማለን። እንደዚህ አርገን መጠቀም እንችላለን ማለት ነው። ለዛሬ ለጀማሪዎች ግሪን ስክሪን እንዴት መቁረጥና ኮምፖዝ ማድረግ እንደምንችል ባጭሩ የነበረን ትምህርት ይሄ ነው። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ቴንክ ዩ።